ጤና ስጥልኝ ክብራት ተመልካቾቻችን ከሀረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ቤተልም ደሴ የሀረሪ ክልል ባህል ቅርስና ቱሪዝም ቢሮ 26 ስድስተኛው ዓለም አቀፍ የሀረሪ ባህልና ስፖርት ፌስቲቫልን በድምቀት ለማክበር ቅድመ ዝግጅት እየደረገ መሆኑን አስታወቀ ፌስቲቫሉ የከተማዋን ታሪካዊ ሴቶችና ቅርሶችን ከትውልድ ወደ ትውልድ ከማሸጋገር አኳያ የጎላ አስተዋጽኦ እንደሚኖረውም ተገልጿል ሲሳይዘሪሁን ተጨማሪ አለው የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ 26ኛውን ዓለም አቀፍ የሐረሪ ባህልና ስፖርት ፌስቲቫል በድምቀት ለማክበር ቅድመ ዝግጅት እያደረገ መሆኑን አስታወቀ ፌስቲቫሉ የከተማዋን ታሪክና ሴቶች ቅርሶችን ከትውልድ ወደ ትውልድ ከማሸጋገር አኳያም የጎላ አስተዋጽኦ እንዳለው ተገልጿል በተለያዩ የዓለም ዙሪያ ኑሯቸውን በመመስረት ከትውልድ ቅያቸው ርቀው የሚኖሩ የሀረሪ ተወላጆችና ወዳጆች በየአመቱ በጋራ የሚሰባሰቡበትና ባህላቸውን በጋራ የሚያንጸባርቁበት በዓል ነው የሐረሪዎች ባህልና ስፖርት ፌስቲቫል በሀረሪ ክልል የሚከበረውን 26ድተኛውን ዓለም አቀፍ የሐረሪዎች ባህልና ስፖርት ፌስቲቫል ቀንንም በሐረር ከተማ በደማቅ ሁኔታ ለማካሄድ የተለያዩ ዝግጅቶች እየተደረጉ መሆኑን የክልሉ ባህል ቅርስና ቱሪዝም ቢሮም አስታውቋል ሀረሪ ብዙሀን መገናኛ ኤጀንሲ ጋር ቆይታ ያደረጉት የቢሮ ኃላፊ አቶ ተወለደ አብዶሽ በሰጡት ማብራሪያ ይህንን ፌስቲቫል ለማካሄድ በከተማዋ የሚገኙ ሴክተር መስሪያ ቤቶች የተወጣጡ የልማት የመልካም አስተዳደር ስራዎችን ጨምሮ የገጽታ ግንባታ ላይ የሚሰሩ አካላትን በማዋቀር እየተንቀሳቀሰን እንገኛለን ብለዋል ይህ በዓል በተለያየ አለም ዙሪያ ላይ ያሉ ሀረሪዎች በተለያዩ ቦታዎች በየአመቱ በመሰባሰብ የሚያከብሩት በዓል ነው ይህ በአል አሁን ያለውን ሁኔታ ግምት ውስጥ ባስገባ ሁኔታ ሀረር ላይ ሊከበር በ ቶሮንቶ ላይ የተከበረው በአል ላይ ሲወሰን ምንድነው ሀረር አዘጋጅ እንድትሆን ነበር የተደረገው በዚህም መሰረት ይህንን አደራና ምንድነው የአዘጋጅነት ሀላፊነትን በመውሰድ ካቢኔውም የመጀመሪያ የክልሉ ካቢኔ የመጀመሪያ ስብሰባውን በዚህ ጉዳይ ላይ አድርጓል መነሻ ምንድነው ጽሁፎችም ቀርበዋል በቀጣይነት ምንድነው የሚጸድቁ ሆነው የራሱ የሚያስተባብር አካልና ይሄን ስራ በበላይነት የሚመራ አካል ኖሮት የሚሰራ ይሆናል ማለት ነው ከዛም በተጨማሪ እያንዳንዱ ሴክተር ከአዋጅ ከተቋቋመለት አንጻር የሚሰራቸው የልማት የመልካም አስተዳደር ስራዎችን አቀናይቶ ከዚህ ስራ ጋር እንዲሰራ ይደረጋል ይህ ፌስቲቫል በሐረር ከተማ ሲካሄድ መላው ኢትዮጵያውያን ብሄር ብሄረሰቦች ስለ ሀረር ከሰሙት በላይ ሀረር ያላትን ባህልና እሴቶች የሚለዋወጡበት ወንድም አማችነትን የሚያጠናክሩበትና የከተማዋን ገጽታም የሚገነባበት መድረክ ነው ብለዋል ከዚህም በተጨማሪ 26ተኛው የሀረሬዎች ባህልና ስፖርት ፌስቲቫል የስፖርት ውድድሮች የሙዚቃ ድግስ የኢንቨስትመንትና የልማት ስራዎችን ጨምሮ በክልሉ የከተማና የገጠር አካባቢዎች ታሪካዊ ቦታዎችና ቅርሶችንም የመጎብኘት ተግባራት እንደሚከናወኑ አስታውቀዋል አንደኛ ገጽታን በትልቅ ሁኔታ ይገነባል ወንድማማችነትን ያጠናክራል ከዚህ በአል ላይ ሀረሪዎች ይሳተፋሉ የሀረር ወዳጆች ይሳተፋሉ ኢትዮፕያውያንና ትውልድ ኢትዮፕያውያን እንዲሳተፉና በሀረር ላይ ያለውን መልካም ገጽታ የመገንባት ሂደቶችን ላይ ተሳታፊ እንዲሆኑ ከዚህም በተጨማሪ ደግሞ በዛን ጊዜ የሚዘጋጁ የተለያዩ የኢንቨስትመንት አማራጮችን እንዲሁም ደግሞ ቅርሱን ሀረር እንደሚታወቀው የሰላም የመቻቻል የአብሮነት ከተማ ተብላ የተሸለመች ከተማ ነች ከዚህ እሴቱም የመቋደስ እዚህ ተገኝቶ ከዚህም ውጭ ደግሞ የዓለም ቅርስም ባለቤት ነች የዓለም ቅርስ አካል የሆነውን በገጠሩና በከተማ ውስጥ ያሉትን ቅርሶችንም የመጎብኘት የማየት ሂደቶችን በዚህ የሚሳተፉ ሀረሪዎች የሀረር ወዳጆች ኢትዮጵያውያንና ትውልድ ኢትዮጵያውያን ሀረር ሲገኙ እነህን ነገሮችን የማየት የመጎብኘት ቻንስ ያገኛሉ ቢሮ ኃላፊው አክለ ሀረር የቅርስ ከተማ ተብላ በተመዘገበችበት ማግስት ፌስቲቫሉ መካሄዱ በአሉን ልዩ እንደሚያደርገውና ቶፊቶችን ጠብቆ ለቀጣይ ትውልድ በማስተላለፍ ረገድ ከፍተኛ ጠቀሜታ እንዳለው ገልጸው የእርስ በእርስ ግንኙነትን ከማጠናከር ባሻገር የእውቀት ሽግግርን ጨምሮ እና ኢኮኖሚያዊ ፋይዳ ያለው መሆኑንም አብራርተዋል በዚህ በአለም የቅርስ ኦርጋናይዜሽን ስር ያሉ የቅርስ ከተሞች ያላቸውን ቅርስን ማኔጅ በማድረግ ቅርስን በማስተዳደር ቅርስን ጠብቆ ለሚቀጥለው ትውልድ በማስተላለፍ ረገድ ያላቸውን የበሰለ ከልምድ የተገኘ እውቀትን ከትውልድ ለማስተላለፍ አንደኛ ሀረር የዛ አባል መሆኗ ትልቅ ጠቀሜታ አለው ከዛ አኳያ ሀረርን ይበልጥ እያጎላት የሚሄድ አንዱ ኮምፖነንት ነው ብዬ ለወስደው ይችላሉ የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቅርስ ከተማ የሆነችው ሐረር ህያው ሙዚየምነቷን ለማስቀጠል ሁሉም ህብረተሰብ ጠብቆ ያቆየውን ታሪክና ቅርስ እንዲሁም እውቀቶችን ለቀጣይ ትውልድ ሊያስተላለፍ እንደሚገባም የቢሮ ኃላፊው መልእክታቸውን አስተላልፈዋል የሀረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በ2016 በጀት ዓመት በክልሉ በሚዲያ ና የኮሚኒኬሽን ዘርፎች እየተከናወኑ የሚገኙ ውጤታማ ስራዎችን ለማጠናከር በትኩረት እንደሚሰራ ገልጿል የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ሄኖክ ሙሉነ በተቋሙ በ2016 ለማከናወን በታቀዱ ዋና ዋና ተግባራት ዙሪያ መግለጫ ሰጥቷል ፍቃዱ በላይ ተጨማሪውን ያቀርበዋል የሀሬ ክልል የመንግስት ኮሚኒኬሽን ጉዳዮች ጽበት ቤት በ216 በጀት አመት በክልሉ በሚዲያ ና የኮሚኒኬሽን ዘርቦች የተከናሚ የሚገኙ ውጤታማ ስራዎችን ለማጠናከር በትኩረት እንደሚሰራ ገልጿል የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽበት ቤት ኃላፊ አቶ ሄኖክ ሙልነ በተቋሙ በ 2016 በጀት አመት ለመከናወን ለማከናወን መታቀዱ ዋና ዋና ተግባራ ዙሪያ መግለጫ ሰጥተዋል የሀሬ የመንግስት ኮሚኒኬሽን ጉዳዮ ጽበት ቤት ኃላፊ አቶ ሄኖክ ሙልነ በተቋሙ በ216 ለማከናወን በታቀዱ ዋና ዋና ተግባራ ዙሪያ መግለጫ ሰጥተዋል የጽበት ቤቱ ኃላፊ አቶ ሄኖክ ሙልነ በመግለጫቸው በ 2016 የበጀት አመት የኮሚኒኬሽን ና ሚዲያ ዘርፎችን በመጠቀም ለህዝቡ መረጃ ተደራሽ የማድረግ ና የአፍራሽ ኃይሉን አጀንዳ የማምከን ስራዎች ለማከማማቀዱን ተናግረዋል የሚዲያ ና የኮሚኒኬሽን ስራ እስካሁን የተመዘገቡ ውጤቶችን ለማስቀጠል የተቋሙን የመረጃ ተደራሽነት ለማገልበት ና በመረጃ የበለጸገ ማህበረሰብ ለመፍጠር በትኩረት እየተሰራ መሆኑንም ተናግረዋል ዘርፉን በማጠናከር ና በማዘመንም የክልሉን መልካም ገጽታ የክልሉ መልካም ገጽታ በመገንባት በህዝብና በመንግስት መካከል ሁነኛ የመረጃ ድልድይ ሆኖ ተግባበቱን የመፍጠር ስራዎች ይከናወናሉ ብለዋል የክልሉን ህዝብ የሰላም የመቻቸልና ባብሮነት የመኖረ ስሄት እንዲግሎበት በዲጂታል ና በማህበራዊ ሚዲያ የተጠናከረ ስራ እንደሚሰራ ገልጸው በተለይም የሚዲያና ኮሚኒኬሽን ስራን በአግባቡ መምራት ና ወቅቱን የዋጀ የኮሚኒኬሽንና ና የሚዲያ ተግባራትን ለማከናወን መታቀዱን ተናግረዋል ሀገራዊ ጉዳዮች ላይ የጋራ መግባባት ከመፍጠር አንጻር የኮሚኒኬሽን ዘርፉን የድርሻውን እንዲወጣ ለማስቻል እንዲሁም የመንግስት አጀንዳዎችን ለሁሉም ዜጎች ተደራሽ ለማድረግ የሚያስችሉ አዳዲስ የአስራ ስርአቶችን በመተግበር ጭምር እንደሚሰራም ነው ይተናገሩት በማህበራዊ ሚዲያ እንዲሁም በክልልና የሀገር አቀፍ ሚዲያዎችን በመጠቀም በክልሉ የሚከናወኑ የልማትና መልካም አስተዳደር ስራዎችን ለህዝቡ ተደራሽ ማድረግ ስራዎች ተናክረው እንደሚቀጥሉም ጠቁመዋል ከዚህ በተጨማሪም በክልል የሚገኙ የቱሪስት መስቦችን እንዲተዋወቁ እንዲሁም የክልሉ ህዝብ በሰላም በመቻቻልና በአብሮነት የመኖር ሴቶች እንዲጣናከሩና ወደ ሌሎች አካባቢዎች እንዲስፋፉ የሚዲያ የሚዲያና ኮሚኒኬሽን ስራዎች ይሰራሉ ብለዋል ከዚህ ባሻገርም የሚዲያ ሞኒቶሪንግ የህዝብ አስተያየት ጥናትና የህትመት ዝግጅትና ስርጭት ስራዎች ላይም በትኩረት እንደሚሰራ ያብራሩት አቶ በክልሉ ለሚገኙ ሚዲያዎችና የኮሚኒኬሽን ባለሙያዎች የአቅም ግንባታ ስልጠናዎችም مستر تا قدمم گل سوال ሀረር ከተማን ውብና አረንጓዴ በማድረግ ለነዋሪዎቿና ለጎብኚዎቿ ምቹ እንድትሆን እየተከናወኑ የሚገኙ ስራዎችን ማጠናከር እንደሚገባ ተገለጸ የሀረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት አመራሮችና ሰራተኞች በጁገል አለም አቀፍ ቅርስ ዙሪያ የተከሏቸውን አበቦች እንክብካቤ አድርገዋል የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ሄኖክ ሙሉነህ እንዳሉት በተቋሙ አመራሮችና ባለሙያዎች ከወራት በፊት የተተከሉ አበቦች በተለይም በጁገል አለም አቀፍ ቅርስ አካባቢ ና ጎብኚዎች ሳቢ በማድረግ ረገድ ሚናው የላቀ ነው የተከሉ አቦችም በተገቢ መልኩ መጽደቃቸውን ጠቁመው እንዲህ ያሉ ስራዎች ሐረር ከተማን እንደ ስሟ ውብ ለማድረግ የገባነውን ቃል በጥራት እየተገበርን መሆኑን በተግባር የሚያሳይ ከመሆኑን ባለፈ ለከተማ ውበትና ለቱሪዝም እድገቱ ያለው ፋይዳ የላቀ ነው ብለዋል በከተማ የሚገኙ የአረንጓዴ ልማት ስፍራዎች መንከባከብ እና መጠበቅ የእያንዳንዱ ነዋሪ ሀላፊነት መሆኑንም አንስተዋል ህዝቦች በሰላም በመቻቻል ና በአብሮነት የሚኖሩባት ታሪካዊቷ ሀረር ከተማን ውብና አዲስ የማድረግ ጉዞ ጠናክሮ እንደሚቀጥልም ነው የተናገሩት ህብረተሰቡም የአካባቢውን ጽዳት ና የአረንጓዴ ልማት ስራዎችን ተገቢውን ጥበቃና እንክብካቤ በማድረግ የራሱ ሚና ሊወጣ ይገባልም ብለዋል ዜናዎቻችን እንደቀጠሉ ናቸው ለሀገር አቀፍ ዘገባዎች አለፍን የሀገር መከላከያ ሰራዊት ቀን በኢትዮጵያ አየር ሀይል ጠቅላይ መምሪያ በተለያዩ መርሃ ግብሮች ተከበረ በሌላ ዜና የብልጽግና ጉዞን ለማሳለጥ በየደረጃ ያለው አመራር የህግ የበላይነትን በማረጋገጥ በቁርጠኝነትና በአንድነት መስራት ይኖርበታል ሲሉ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ እኝንና መሰል ሀገር አቀፍ ዘገባዎችን ባህር ጠንክር በተከታይነት ያቀርበዋል የኢፌድሪ አየር ኃይል 1 ኛውን ሰራዊት ቀን በተለያዩ ዝግጅቶች እያከበረ ይገኛል ቀኑ በተፈተነ ጊዜ ሁሉ የሚጸና የድል ሰራዊት በሚል መሪ ሀሳብ ነው እየተከበረ የሚገኘው በመርሃ ግቡ ላይ የኢፌድሪ አየር ኃይል ዋና አዛዥ ኔትናል ጀነራል ይልማ መርዳሳን ጨምሮ ጀነራሎች መኮንኖች ጥሪ የተደረገላቸው እንግዶች እንዲሁም የጸጥታ አካላትና አየር ኃይል አባላት ተገኝተዋል በእለቱ በተቋሙ እየተገነቡ ከሚገኙ ፕሮጀክቶች መካከል የተጠናቀቁት ተመርቀው ለአገልግሎት ክፍት እንደሚሆኑ የመከላከያ ሰራዊት መረጃ ያመለክታል የብልጽግና ጉዞን ለማሳለጥ በየደረጃው ያለው የአመራር የህገ በላይነትን በማረጋገጥ በቁርጠኝነትና በአንድነት መስራት ይኖርበታል ሲሉ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ ርዕሰ መስተዳደሩ ይህን ያሉት ከዕዳ ወደ ምንዳ በሚል መሪ ሀሳብ በባህር ዳር ከተማ እየተሰጠ ባለው የብልጽግና አመራር ስልጠና ላይ ማምሻውን ተገኝተው ባስተላለፉት መልእክት ነው በዚህ ወቅት እንዳሉትም የብልጽግና ፓርቲ መርህ በህብረ ብሔራዊነት ላይ የተመሰረተ የጸና ሀገራዊ አንድነትን ማረጋገጥ ነው የህገ በላይነት የማረጋገጥ የዲሞክራሲ ስርዓት መገንባትና ዘላቂና ፈጣን ልማትን ማምጣት እንዲሁም ፍትሐዊ ተጠቃሚነትን ማረጋገጥ ዋናው ዓላማ መሆኑን ተናግረዋል ይሁን እንጂ በአሁኑ ወቅት በተለያዩ አካባቢዎች እየተስተዋሉ ያሉ ሀገራዊ አንድነትን የሚሸረሽሩ ኩይ እሳቢዎች ለሰላም ጦት ምክንያት መሆናቸውን ነው የተናገሩት ችግሮችን ተቋቁሞ የተጀመረው የብልጽግና ጉዞ ከዳር እንዲደርስ በየደረጃው ያለው አመራር የህግ በላይነትን ለማረጋገጥ በቁርተኝነትና በአንድነት መንፈስ መስራት እንደሚገባው ገልጸዋል ለፓርቲው አመራሮች ለአስር ቀናት የተሰጠው ስልጠና የፓርቲውን መርህ አላማና ግብ ተገንዝቦ አሁን የገጠሙ ችግሮችን በህብረ ብሔራዊ አንድነት ለመፍታት አቅም የፈጠረ ነው ሲሉም ነው የገለጹት ሰልጣኞችም ከህዝብ ፊት ሆነው በመምራት ሀገር አሁን ካጋጠማት ችግር ወጥታ ወደ ብልጽግና ማማ እንድትሻገር በቁርጠኝነት እንዲሰሩም አስገንዝበዋል ለህዝቡ ዘላቂ ተጠቃሚነት ተግተው እንዲሰሩ ርዕሰ መስተዳደሩ ማ ማመላከታቸው የዘገበው የኢትዮጵያ ዜና አገልግሎት ድርጅት ነው በአፍራሽና ኩይ ተግባር የተሰማሩ አካላትም ከድርጊታቸው እንዲታቀቡ የሰላም አማራጭ እንዲጠቀሙም አሳስቧል በባህርዳርና ደሴ የስልጠና ተሳታፊ አመራሮች ወደ መጡበት ሲመለሱ ስለ ክልሉ ነባራዊ እውነታን አምባሳደር በመሆን የገጽታ ግንባታ ስራ ሊሰሩ እንደሚገባም ጠይቀዋል ከ3.7 ሚሊዮን ብር በላይ ግምት ያላቸው የመጠቀሚያ ጊዜ ያለፈባቸው ምግቦችና መድኃኒቶች መወገዳቸውን የአዲስ አበባ ምግብና መድኃኒት አስተዳደር ና ቁጥጥር ባለሥልጣን አስታወቀ ባለሥልጣኑ የጤና የንግድ የፍትህና የግብርና ትምህርት ቢሮዎችን የአዲስ አበባ ፖሊስ ጨምሮ ከ17 ተቋማት ጋር በምግብ ጤና ንክ ጉዳዮች ላይ ቅንጅታዊ አሰራርን ማጠናከር የሚያስችል የትስስር ሰነድ ተፈራርመዋል ባለሥልጣኑ በ2016 በጀት ዓመት በመጀመሪያው ሩብ በምግብና ጤና ንክ ጉዳዮች ዙሪያ በ ሰሩት ስራዎች በተገኙ ውጤቶች ላይ ከባለድርሻ አካላት ጋር ተዋይተዋል የባለሥልጣኑ ዋና ስራ አስኪያጅ ሙሉ መቤት ታደሰ በወቅቱ እንደገለጹት በአድ ነገር በተቀላቀለባቸው ምግቦችና የመጠቀሚያ ጊዜ ባለፈባቸው መድኃኒቶች አማካኝነት የሚደርሰውን የጤና ችግር ለመቀነስ እየተሠራ ነው ባለፉት ሶስት ወራት ብቻ ከ37 ሚሊዮን ብር በላይ የሚገመት የመጠቀሚያ ጊዜ ያለፍባቸው ምግቦችና መድኃኒቶች ተወግደዋል መባሉን ተዘግቧል ጉለት በተገኘባቸው 18 ድርጅቶችና ጤና ተቋማት ላይም ከጽሁፍ ማስጠንቀቂያ እስከ ብቃት ማረጋገጫ ሰረዛ እርምጃ መወሰዱን ዋና ስራ አስኪያጇ አመላክተዋል ክብራት ተመልካቾቻችን ከሀረሪ ቴሌቪዥን ለለቱ የያዝንላችሁ ዜናዎች ከተላችሁትን የሚመስል ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን መልካም ቀ